سلام እንዴት ናችሁ በድጋሚ መጥቻለሁ እንኳን ደህና ቆያችሁኝ በያላችሁበት ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ አይ ሆፕ ሳምንታችሁ ጥሩ ነው በድጋሚ ደግሞ በሌላ ጠቃሚ ቪዲዮ ተገናኝተናል ዛሬ ደግሞ የምናወራው ስለ ቫዝሊን ተአምራዊ ጥቅሞች ነው በጣም ብዙ ተርካታ የሆኑ ጥቅሞች አሉት ቫዝሊን እና ምን ሰዓት እንጠቀመዋለን እንዴትስ ነው ስንጠቀመው መጠቀም ያለብን አጠቃቀሙን አንዳንድ ነገር ካለማወቅ የተነሳ ጉዳቶች ሊፈጠር ይችላል ምን ሰዓት እንጠቀመው ጥሩ ነው ምን ሰዓትስ ባንጠቀመው ተመራጭ ይሆናል የሚለውን አብረን እናወራለን እስከ መጨረሻ ድረስ ቪዲዮ እንድትከታተሉ ጋብዛችኋለሁ በድጋሚ ዘበናይ ነኝ እንኳን ወደዚህ ዚ ቢዩቲ ቻናል መጣችሁ ዛሬ እንግዲህ ቫዝሊን የፔትሮም ጄሊ ታዋቂ የሆነ ምርት ነው ቫዝሊን እንግዲህ እንደሚታወቀው በተለምዶ ቫዝሊን ተብሎ ነው የሚጠራው ስለዚህ በቀላሉ የትም ዓለም ላይ ብንሆን ይሄንን መጠቀም እንችላለን እና ቶሎ ቶሎ የሚገኝ ራስን መንጠብቅበት ምርት ነው ቫዝሊን ከብዙ አመት በፊት የነበረ ነው እና ሁሉም ቦታ በቀላሉ በርካሽ የተለያየ ሱቆች ውስጥ ፋርማሲዎች ውስጥ ይገኛል የተለያየ አይነት ይዘት አላቸው በነገራችን ላይ አሁን ወደሚሰጠን አጠቃቀም ወደሚሰጠን ጥቅሞች እንሄዳለን ማለት ነው አንደኛው የመጀመሪያው የሚሰጠን ጥቅም ፊታችንን ለማጽጃነት ወይም ሜካፕ ከተጠቀምን በኋላ ሜካፑን ሪሙቭ የምናደርግበት ይሆናል አይናችን ዙሪያ አፋችን ዙሪያ ፊታችን ላይ በተለያየ ቦታ ላይ ያደረግናቸውን መዋቢያ ምርቶች እሱን ሙሉ ለሙሉ ለማንሳት በጣም የተመረጠ ነው ያው ቫዝሊን እንደምታውቁት ለስላሳና ስሙዝ የሆነ ለስላሳ ነገር ስለሆነ በደንብ ገብቶ ላያችን ላይ ያለውን ነገር ሙሉ ለሙሉ ጽድት አድርጎ ያነሳልናል መጀመሪያ ሜካፑ ያለበት አይናችን ዙሪያን ብናደርገው ምንም ችግር ስለሌለው ሙሉ ፊታችን ላይ እንቀባና ከዛ በኋላ በመጥረጊያ የተለያዩ ወይም ስስ ጨርቆች ሊሆን ይችላል በቲሹ ወይም ደግሞ በሶፍት ዙሪያውን ያን አካባቢ ማጽዳት ይቻላል ማለት ነው ሌላ ሁለተኛው ሜካፕ ከማጽዳት ውጪ ሌላው የምንጠቀምበት ራሳችን ሞይስቸራይዝድ ለማድረግ ማለት ነው ቫዝሊን በጣም እርጥበትን ብሎክ አድርጎ የመያዝ አቅም ስላለው ከታጠብን በኋላ ፊታችን ላይ አፕላይ ስናደርገው በጣም ሞይስቸራይዝድ የሆነ ለስላሳ ቆዳ በነጋታው እናገኛለን ማለት ነው በነገራችን ላይ ወዶችዬ ቫዝሊንን መጠቀም ያለብን ሁልጊዜ ማታ ከሰዓት ሳንጠቀም ወይም ፀሐይ ላይ ሳንወጣ መሆን አለበት ምክንያቱም ይሄ ፔትሮሊየም ስለሆነ ፀሐይ ወይም ደግሞ እሳት በሚያጋጥመን ጊዜ በሚነካን ጊዜ ከተቀባን በኋላ የመቅለጥ ባህሪ አለው ያ የመቅለጥ ባህሪ ደግሞ ከፊታችን ጋራ ጥሩ አይመጣም ማለት ነው ፀሐይ ወይም ደግሞ እሳት በሚነካን ሰዓት ያ ቫዝሊኑ ሊያበላሽናል ማለት ነው ወደ ሌላ ነገር እንትን ይላል ስለዚህ አጠቃቀሙን ማወቅ አለብን ማታ ላይ ፊታችን ከጸዳ በኋላ ተቀብቶ መተኛት ወይም ደግሞ ፀሐይ ላይ ወይም ደግሞ እሳት አካባቢ አለመሆን በጣም ጥቅሙን እንድናገኘው ይረዳናል አለዛ ግን እንደ ጥቅሙ ሁሉ ጉዳትም አለው ማለት ነው ይሄን ልላችሁ እወዳለሁ ውዶችዬ ወደ ሌላው እንሸጋገራለን ሌላው ደግሞ እጃችን ላይ እግራችን ላይ የተለያየ መሰንጠቅን ሲያጋጥመን መቧጨር መሰንጠቅ ወይም ደግሞ በጣም እንደዚህ ነጫጭ ሆኖ የሚቆስል አይነት ስሜት የመቧጨር አይነት ስሜት ሲሰማን እጃችን በጣም ደርቆ ወይም ተቆርጠንም ሊሆን ይችላል እንደዚህ አይነት ነገር ሲያጋጥመን ቫዝሊን ማድረግ ምክንያቱም ሌሎች ነገሮች መተው ወደ ውስጥ እንዳይገቡም ይረዳል ቶሎ እንዲድን ሂደቱን ያፋጥናል ማለት ነው እና ቦታውን በማለስለስ ምቹ ያደርገዋል እንዲድን ያደርገዋል እና በዛ አካባቢ ያሉ ነገሮችን ሌሎች ነገሮች ሳናደርግ ንጹህ አድርገን ቫዝሊን መቀባት ቁስሉ ቶሎ እንዲድን ያመቻቻል ማለት ነው የደረቁ ቆዳዎች ከላይ ያለውን ያነሳና ከውስጥ አዳዲስ ጥሩ ለስላሳ የሆነው በተፈጥሮ የሚወጣው ቆዳ ተጠብቆ እንዲወጣ ያደርግልናል ሌላኛው የቫዝሊን ጥቅሙ ደግሞ ለፀጉራችን ነው ተመራማሪዎች ወይም አጥኚዎች እንደሚሉት ፀጉርን በጣም የማሳደግ ባህሪ የማስዋብ ባህሪ አለው በተለይ ደግሞ ጫፍ ጫፉ የሚደርቅባችሁና የመንታ የሚያወጣ ጫፉ ላይ ቫዝሊን እንደሚታወቀው በጣም ወፍራም ነገር ስለሆነ
ጫፉ ላይ የፋዝሊን ጸጉራችን ላይ ማድረግ በጣም ጸጉራችን መንታነቱን እንዲቀንስ ያደርጋል። ብዙ ጊዜ ደግሞ ብሮ ድራየር የምትጠቀሙ ሰዎች በዛ በሙቀት በሚደጋገምበት ሰዓት ጸጉራችን የመንሰንጠቅና ውፍረቱን የመቀነስ ለመጎዳት ለመበጣጠስ ቅርብ ይሆናል ማለት ነው። ሁሉ ጊዜ መተኮስ በብሩ ድራይ ማድረቅ ስናበዛበት ማለት ነው። ያንን ለመከላከል ከታጠብን በኋላ ጸጉራችን ውሃው ከላያችን ውሃው መጠጥ ካለ በኋላ ባዝሊን ወይም ፔትሮሊየም ጄሊን በመጠቀም ራሳችንን በጣም ማስዋብ እንችላለን ማለት ነው። ሌላኛው ጥቅሙ እንዳልኳችሁ ለጸጉር እጅግ በጣም አሳዳጊ ነገር ነው። ብዙ ቦታ በብዙ አይነቶች ተሰርቷል። ከሌሎች ነገሮች ጋር ደባልቀው የሚሰሩ የሚቀቡ አሉ። ነገር ግን እሱን እንኳን ለጊዜው ባለልም አሁን ባዝሊን ብቻውን ፒውር ባዝሊን ጸጉራችንን ጫፉ ላይ ከስርም መቀባት ጸጉራችን በጣም ያማረ ጸጉራችን እጅግ ያማረ ይሆናል። ምንም አይነት ጉዳት የለውም። ጸጉራችን ሙሉ ለሙሉ ብንቀባው ባዝሊን ለጸጉራችን እጅግ በጣም አሳዳጊና ተኩስ የማይችል እሳት የማይችል ቶሎ ቶሎ የሚደርቅ አይነት ውሃ እርጥበት የማያዝል አንዳንዱ ቶሎ ድርቅ የሚል አይነት ጸጉር አለ አይደል? እንደዚህ አይነት በሚሆንበት ሰዓት ቫዝሊንን በመጠቀም የጸጉራችንን ይዘቱን ማሻሻል መቀየር እንችላለን ማለት ነው። ምንም አይነት ጉዳት የለውም ማለት ነው ቫዝሊን ለጸጉር። ስለዚህ ተጠቀሙበት። ሌላኛው ደግሞ ቫዝሊን ለፊታችን ነው፣ ለቆዳችን ማለት ነው። አይታችሁ እንደሆነ አንዳንድ ድራይ ስኪን ያላቸው ሰዎች በእድሜያቸው በጣም ልጅ በሆነ ልጅ ላይ የልጅ እድሜ ላይ እያሉ ፊታቸው የመሸብሸብና የመድረቅ ባህሪ ያሳያል። እድሜያቸው ያለ እድሜ የሚመጣ ነው ያ ማለት ነው። አንዳንድ ጊዜ ደግሞ ስናይ እድሜያቸው ከፍ ያለ ሆኖ 50-60 ዓመት ላይ ሆኖ ግን ፊታቸው በጣም ውጥር ያለና ያማረ ፊት ቆዳ ይኖራቸዋል ማለት ነው። አንዳንድ ጊዜ ብዙ አይነት የቆዳ ታይፖች አሉ። 3 ወይም 4 አካባቢ የቆዳ ታይፖች አሉ። የቆዳችሁን ታይፕ ማወቅ ለእናንተ ራሳችሁ እንድጠብቁ ስለሚረዳ ብታቁ ጥሩ ነው። አሁን የመጀመሪያው ማለት ነው በጣም ደረቅ ቆዳ ያላቸው በልጅነታቸው ቶሎ ፊታቸው እንትን የሚል በጣም ደረቅ እና በጣም የሚሸበሸብ በተለይ ደግሞ አይን አካባቢ፣ አፍ አካባቢ፣ ጉንጭ ላይ፣ በአይን በግራና በቀኝ አካባቢ በጣም የሚሸበሸብባችሁ ሰዎች ወይም ድርቅ የሚልባችሁ ሰዎች ያ በተፈጥሮ ደረቅ ቆዳ ነው ማለት ነው። ስለዚህ ለእንደዚህ አይነት ነገር ደግሞ በጣም ፍቱን ነው ቫዝሊን ማለት ነው። ብዙ ጊዜ እንደዚህ አይነት ቆዳዎች ሳሙና በተደጋጋሚ መታጠብ አይመከርም። ምክንያቱም ኦልሬዲ ድራይ ነው። በዛ ላይ ደግሞ ቶሎ ቶሎ በምንታጠብበት ሰዓት ሳሙናው የፊታችንን ወዝ ሙልጭ አድርጎ ስለሚያነሳው ማለት ነው። ስለዚህ ፊታችንን በአግባቡ ካጸዳን በኋላ ማታ ላይ ከፀሐይና ከእሳት ከተከለከልን በኋላ አፕላይ ቫዝሊኑን በደንብ ፊታችን ላይ በደንብ አድርገን መቀባት አለብን። እንዳልኳችሁ በተለይ አፋችን አካባቢ ከአይናችን ስር ግንባራችን አካባቢ ሊሸበሸቡ ይችላሉ። አሁን ፊታችን የሚታይ ቦታ በጣም ሊሸበሸብ የሚችል ቦታ፣ በጣም ድርቅ የሚል ቦታ አለ አይደል? እዛ አካባቢ ላይ በደንብ ቫዝሊኑን በደንብ በመቀባት ግን ከፀሐይና ከእሳት በመከልከል ረፍት በምናረግበት ሰዓት፣ በምንተኛበት ሰዓት መሆን አለበት። ይሄ ፍቱን መድኃኒት ነው ለፊታችን ማለት ነው። ፊታችንን የመሙላት የተሸበሸቡ ቦታዎችን ወደ ቦታቸው ሪላክስ አድርገው እንዲለጠጡ እና ቦታው ጥሩ ውጥር ያለ ፊት እንዲኖረን ቆዳችን ያማረ እንዲሆን ይረዳናል። በተፈጥሮ ቅባት የማመንጨት ቆዳችን በተፈጥሮ ቅባት የማመንጨት ሂደቱን ከቀነሰ እንዲጨምር ፊታችን በተፈጥሮ ቅባታማ እንዲሆን ወዝ እንዲያመነጭ ይረዳዋል ማለት ነው። እንደዚህ አይነት ፊት ቶሎ ቶሎ ቫዝሊን እንዲቀባ ይመከራል ማለት ነው። እንግዲህ ውዶች እየተጠቀሙበት ወደ ሌላኛው እንሸጋገራለን ማለት ነው። ሌላኛው ደግሞ ቁስል በሚሰነጠቅበት ጊዜ ቅድም ለመጠቀስ ሞክር ያለሁኝ ጠባሳ ትቶ ያልፋልና ወይም እሳት በሚያቃጥላችሁ ሰዓት የሆነ ያ ቦታ በመበለዝ
መጥቆርት አባሳ ማውጣት ይጀምራል ያ ከመሆኑ በፊት ግን ወዲያው ሳትን ባቃጠላችሁ ወይም ይሁን ነገር እንደቆረጣችሁ ቫዝሊን መቀባት አንደኛ ካቨር ስለሚያደርገው ፕሮቴክት የሚያደርገው ነገር ነውና ቶሎ ለመዳን ይረዳዋል ጠባሳ እንዳይጠባሳው ትልቅ እንዳይሆን ትልቅ ጠባሳ እንዳይሆን ይረዳል ማለት ነው ይሄንን ተጠቀሙበት እሳት ካቃጠላችሁም በኋላ ወዲያው በፍጥነት ቫዝሊን መቀባት ቦታው ቶሎ እንዲያገግም ይረዳል ፕላስ ጠባሳ እንዳይስፋፋ ያደርግልናል ማለት ነው ሌላኛው ቫዝሊን የምንጠቀመው ደግሞ ጥፍራችንን ለማለስለስ ነው ጥፍራችን በጣም በሚደርቅበት ሰዓትና ጠንካራ ያማረ ጥፍር እንዲኖረን ያደርጋል ቫዝሊንን መጠቀም ማለት ነው ስለዚህ እጃችሁን በመትቀቡ ሰዓት ጥፍራችሁንም አብሮ መቀባት ጥፍራችሁ ጠንካራ ለስላሳ ያለ እንዲሆን ያደርጋል የውብ ጥፍር እንዲኖራችሁ ያደርጋል ማለት ነው ሌላው ደግሞ ሽቶ ሽቶ በ ቆዳችን ላይ በፍጹም ማለት ነው አይመከርም ማለት ነው ፊታችን ላይ እንድናደርግ አይመከርም ቆዳችን ላይ እንድናደርግ ሽቶ በፍጹም አይመከርም ነገር ግን እንዴት ነው ሽቶን ማቆየትም መጠቀም ምን ይችላል መጀመሪያ አንገታችን ላይ ወይም እጃችን ላይ ሊሆን ይችላል የተለያየ ቦታ ቆዳችን ላይ ማድረግ ከፈለግን ሽቶን መጀመሪያ ቫዝሊኑን ቦታውን በመቀባት ቫዝሊኑ ላይ ነው ሽቶን መርጨት ያለብን ማለት ነው ያ ሽቶውና በእኛ መካከል ጥሩ ግርግዳ ሆኖ ያገለግላል ሽቶ ደግሞ ረዘም ላለ ሰዓት እላያችን ላይ እንዲቆይ እንዲሸት ያደርገዋል ማለት ነው አንደኛ የሽቶውን ኬሚካል ይከላከልልናል ቀጥታ ወደ ቆዳችን አይገባም ሁለተኛው ደግሞ ቀጥታ ሽቶ ለረጅም ሰዓት እላያችን ላይ እንዲቀመጥ ያደርገዋልና ይሄ ትልቅ ጥቅም አለ ወዶች ይሄን እንድትጠቀሙበት እላለሁ መቼም ልታቆጥ ትችላላችሁ ግን ይሄ በጣም የሚረዳ ሰክሬት ነው ሌላኛው እንግዲህ የቫዝሊን ጥቅም ታምረኛው ቫዝሊን ብዙ ጥቅሞች አሉት ሌላኛው ጥቅሙ ደግሞ ብዙ ጸጉራችን የተለያየ ቦታ ያላስፈልጋጊ ጸጉሮች ይወጣሉ ብብትን ጨምሮ ማለት ነው በተለያዩ ጸጉረን ሪሙቭ በማድረግ እናደርጋለን ሼ ወይም ሼቭ እናደርጋለን ያ ቦታው ሽፍ እንዳይልና እንዳይደርቅ ጸጉሩን ካነሳን በኋላ የተለያዩ ሰውነታችን ላይ የሚወጡ ጸጉሮችን ካነሳን በኋላ ቫዝሊን አፕላይ ማድረግ እዛ ቦታ ላይ ቫዝሊን መቀባት በጣም ቦታው ንጹህና ጤነኛ እንዲሆን እንዳይደርቅ እና እንትን እንዳይል ሽፍታ እንዳያወጣ ይረዳዋልና ቫዝሊን ሌላኛው ጥቅሙ ይሄ ነው ይሄንንም ተጠቀሙበት ልጆች ሌላኛው ደግሞ ጥቅሙ ለአግዚማ ወይም ደግሞ እንደ ጭርት አይነት ነጭ ሆኖ ሽፍ ለሚል ህፃናት ላይ በግዛት ሊወጣ ይችላል ለዛም እጅግ በጣም ጠቀሜታ አለው ያንን ቦታ ሳይሰላችሁ ንጹህ አድርጎ መጀመሪያ ካጠቡ በኋላ ቫዝሊንን መቀባት ምንም ጉዳት የለውም ቦታው እንዳይደርቅ ይሄ የማሳከክ ሁኔታ ይቀንሳልና ለዛም ተጠቀሙበት ውዶቼ በጣም ቆዳን የማለስለስ እና እንዳያሳክክ ቆዳችን እየተፈከፈከ በመናከበት ሰዓት እንዳይነሳ ያደርገዋል ስለዚህ ያን ተጠቀሙበት ሌላኛው ቀለበት በጠባብ ቀለበት በሚሆንበት ሰዓት ወይም ልጆች ላይ የሆነ እጃቸው ላይ የሆነ ጌጣጌጥ አስረንላቸው እነሱ ከፍ እያለ ሰውነታቸው እየፋፋ እያደገ ሲሄድ መጥበብና አልወጣም ማለት ነገር ካለ ሳሙና ወይም ቫዝሊን በመጠቀም ሹልክ ብሎ እንዲወጣ ቀለበቱን ካደረግን በኋላ የሚጠበን አይነት ከሆነና አልወጣ ካለን ያን ቦታ ቫዝሊን በመቀባት ማውጣት ይቻላል ሌላኛው ደግሞ ከንፈራችንን ማታና ጠዋት በሁሉም ሰዓት ማለት ነው ከስኳር ጋር አስክራፕ በማድረግ በስኳር ስክራፕ ካደረግነው በኋላ ቫዝሊንን ሁሉ ጊዜ መቀባት በጣም የለሰለሰ ያማረ ከንፈር ይሰጠናል ማለት ነው ቶሎ ቶሎ ፈጠን አድርጊ ቪዲዮ እንዳይረዝም ሌላኛው የምናደርገው ነገር ደግሞ የአይላሻችንን ወደ አይናችን ጸጉራችን ወደ ውስጥ ሳይገባ ጸጉራችን ብቻ የአይላሻችንን ብቻ ሽፋሽፍታችንን ማታ ማታ ላይ መቀባት ጠንካራ ጥቁር ያማረ ሽፋሽፍት ረጅም የሆነ ሽፋሽፍት እንዲኖረን ያደርጋልና ውዶች ተጠቀሙበት ፕሊስ ግን ወደ አይናችሁ እንዳይገባ ተጠንቀቁ ምንም አይነት ጉዳት የለውም አሁንም የቅንድባችንም ላይ እሱን ቫዝሊንን መቀባት በጣም ቅንድብን ያሳድጋል ማለት ነው እንግዲህ የኔ ግን ማየት ነው ለዛ ሆነ ለመናገር እኔ ተጠቀማለሁ ማለት ነው ግን ሁሌ አይደለም
ይሄን ተጠቀሙበት እላችኋለሁ ውዶች በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው ለዛሬ በእያላችሁበት ሰላም ጤና የተተረፈረፈ ደስ የሚል ሙሉ የሆነ ሳምንት መኝላችኋለሁ እንደ ሁሌም አስተያየታችሁን አስቀምጡልኝ ሼር ላይክ ሰብስክራይብ ማድረግ እንዳትረሱ ወዳችኋለሁ ዘበናይ ነኝ ባይ ባይ